ረህመቱ ላሂ ወበረካቱ። ውድ የቻናላችን የቅራ ኢስላሚክ ሚዲያ ተከታታዮች አዳዲስ ዳዕዋዎች፣ መዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ይሁኑ። ታላ ነገር ሙንከር ጋራ ተጠየቅ ለማለት የሰራውን ስራ ለህዱና በጃይተው ወስደው ሲያስተኙት እረው ማን ይገባል ተነሱ በፊት የሰራውን ስራ ከተብለ ማለት ብትበዛም ብታንስም አትቀርም አንዲት ወስደው አስተኝተው ለህዱን ሲዘጉት ንሩሕ ትገባለች ተቀድማ ፊት አፈሩ ሲመለስ ድንጋው ሲካካብ ተከታትለው ገብቶ ሲለው በልክተብ ሰውየው ሚላል ይመልስ ጀዋብ መክተቢያ ማል ያስቆኝ በምንድን ልክተብ ምላሹን ይለዋል ምን ጀዋብ ኑሮህ እንደ አዱንያው ላግጣ እንደዛው መስሎህ ዛሬማ ተይዘ በወጥመድ ገብተህ ይህንም ብትለኝ የታመልጣለህ ወረቃህ ከፈንህ ምራቅህ መዴ መክተቢያ ምናተህ ቀለምህ ጣትህ ይሄን አውቀህ ደር አሁን ስነግርህ የተያስክለታን እንዳይቸግርህ ረውማን ሲመለስ አስከትቦ ስራ ወዳው ይገናኛል ነኪር ሙንከር ጋራ ወዳው ተገናኝቶ ነኪር ሙንከር ጋራ ተዛ በኋላ ነው የሚለየው ስራ የሚያርበደብዱ የሚያስፈሩ ናቸው የመልካቸው ክፋት ደሞ የድምጣቸው እጅግ የጠና ነው አጠያየቃቸው ተሞሚኖች በቀር ማንም አይችላቸው ተምጣድ ብሳል አጠቋቆራቸው እሚያህላቸው የለም ላረዛዘማቸው ሁን እንደናስ ጭንቁላ ይመስላል አፋቸው ተመድፍ ሁለት እጅ ይብሳል ዱላቸው ደሞ የነሱን ጉድ በስንቱ ላንሳቸው የሽፈረስ ያህል ይመስላል ኮቴያቸው ኡን እንደ ጠራራ ሳት ይፋጃል ፊታቸው ተሰማይ ጉርምርም ይብሳል ድምጣቸው የጣታቸው መርዘም ይመስላል ሽመል የጉጠቱ ነገር የለውም መሰል መይቱን ቀስቅሰው ሲይዞ እሷል ገና በመረቦክ ይደናገራል እኔ ሲገርመኛል ጉዳጃይበት ተሞቱ በኋላ ተነሱ ማለት እንዲያህል ፈተና እንዲያህል ትበት እባክህ ጠብቀን ሐዩን ላይሙት ገና መጀመሪያ የሚጠይቁት ታላህ ተነቢ ነው ተዲን ተሶላት የመለሰ እንዲሆን አንደዚህ በአይነት እስተ መጨረሻ የለውም ጭንቀት አልታወቀልህም ገና ነው ጉዲህ ጎጆ የወጣህለት ለብቻ ሁነህ አልታወቀልህም ገና ነው ጉዲህ ጎጆ የወጣህለት ብቻህን ሁነህ እጅግ መከራ አለ ጎጆ የወጡለት ታረዳ መሀከል የተነጠሉለት ነኪር ሙንከር ጋራ የተገናኙለት አይረባም ነዳማ መገንኔ ማለት ይህን አንድም ሰው አታገኝ የሚከተልህ ሁሉም ይመለሳል በጭቃ መርጎህ እንኳን የተቀረው የገዛ ልጅህ ተሰራው በቀር ለሌላህ ብለህ እባክህ ወንድሜ ስገር ሶላትክን እቀብር ስትገባ ተከታይህን ተጠየቅ ስትባል አብሮ ቋሚህን የመጨረሻ ቀን ዋና ገንዘብክን ጌታችን ያዘዘው እጅግ ያጠናው ሶላትና ዘካ ሁለቱ ናቸው። ይህንን አልሰማም እምቢ ያለ ሰው ተመደብደብ በቀር ምንም ትርፍ የለው። እሰባክ እንዲወርዳል በአንድ ዜ ብትር እየተጎተተ በዚህ ሁላ ቁጥር የመርዛቸው ጥናት ዘላለም አይሽር ንባክ ጠብቀን ሰሚዑን በሲር እሳት አይነድለት ወይ መብራት አይበራ
እየተማጎተ ነኪር ሙንከር ጋራ እንም ያነጋግረው የለው ባልንጀራ ጥያቄ ሲያዙት የሠራውን ሥራ የድዳቸው መቅላት ይበሳል ከፉም አንደዚያ የመጡት ሁለዚያ አይሽርም እዛውም አገሩ ቦታው ጃሃንም የሚያወጣው የለም እስተ ዘላለም እኔ ሲገርመኝ አልሳቅህ ጨዋታህ ይህ ሁሉ መከራ ተደግሶልህ ሞት አለብኝ ብለህ ሐሳብ ይኑርህ አጀልህ ይደርሳል እንደዘነጋህ ይቀጣህ ይምርህ ምን ልኩን አውቀህ እንዲያው መገዛት ነው ጌታህን ፈርተህ የተጀበን የያዙትም መንዶ ያልቀመሰ ሰው ዛሬ ያላግጣል ተራ ሲደርሰው ንስንመጥነው የቅያማን ሲፈት ፈተናው ገና ነው ይህ ሁሉ ፍጥረት መኽሉቁ ሲነሳ የማሕሸሩ ዕለት ሁሉም ነዳማ ነው በየቆመበት ሁሉም ነዳማ ነው በየቆመበት በጣም ተሐቅቁ አድምጡ ሙላችሁ የቅያማን ሲፈት እንዝከረላችሁ በዚህ እንኳ በርከት ሰበብ ይሆናችሁ ሙታችሁ አትቀሩም ተቀስቃሾች ናችሁ ሰከራተል መውትን አጥንቶት ነበር በዛ ብናስታየው ይበሳል መሕሸር ጥላ ይገኝለት የጥላው የጣዖ ጥናት ምንጫ ይገኝለት ለውሃው ጥማት እንደው መንገብገብ ነው እንደው መቁላላት እባክህ ጠብቀን ሐዩን ላየሙት ማኒዑ ዘካና ታሪኩ ሶላት እጅግ አስፈሪ ነው የሚቆሙበት እሜትና ውሸት ሶስተኛው ኩራት ተዘርዝሮ አያልቅም እኒህ የያዙት እጅ በበተሳተፍ ሁሉ ጠግን በተውበት ጉዴ እንዳይወጣ የውመል መሕሸር ዕለት ሁሉም ይጠየቃል በየከሰባት መሕሸር ላይ ተቆሞን አላህ ቁድራ ፊት ይሰበስበዋል ተሰባት ብልት ነውሩ ሁሉ ነውሩ እኮ እንዲታወቅ እንዲታይበት ተሰትኖር ሲኖር ጀብ ሞላው በአንድነት ዋጥሙ ጥኑ መኽሉቁ ሲቁላላ ጀሃነም ተርባ ስትል ልብላ ልብላ ሥራው ያማረለት ይውላል ጥላ ቁሙ ይባላል አምሳ ሺህ ዓመት ጀንበሩ እየፈላ በመኽሉቋናት ላባቸው ይቆማል ሽቅ በአርባ ክንዲ የጥናቱ ነገር የንጣቱ ነገር የለውም አደዲ አንድ ዜታ ላበ የለው መወገዴ ይሄ ሁላ በላ ሁለት በላ ይዟል እሳትና ብርዴ ዛሬ በዱንያ ላይ ሐራም የሚወዴ የዛን ቀን ይመጣል ሥራው ሊፈረዴ ወስዶ ያቆመዋል ሰይድ ማሊክ ዘንዴ የተቆረበጠበት የራሕመቱ ፍርዴ ባለንጋው ተገርፎ ጀሃነም ሊወርዴ ዘላለም ይኖራል ጀሰዱ ሲነህዴ ይውጣልን የሚለው አያገኝ ዘመዴ እዛው መንገብገብ ነው ዘላለም መንደዴ አንደዚህ አልፏልና የጌታችን ፍርዴ ለወንጀለኛ ሰው እንዲህ ነው ሶመዴ ስንቱ ይቆጠራል ደሞ የዛለት የጀንበሩ መርዘምን አምሳ ሺህ ዓመት አንደዚህ ተወጣች መግባትም የላት ኸልቁን ቅጭ ብሎ ኻሊቁ አዟት በእጅግ ይለወጣል የኸልቁ ሱረት በመልክም በሽታም ከዛ በሲፈት የመልኩ ማስከፋት የለው ምስያት ኩራተኛው ሁላ በዱንያ መሬት እኩሉም ይመስላል ጦጣና ዝንጀሮ እኩሉም ይመስላል ውሻና ከርከሮ ዛሬማ በዱንያ እኩሉ እየበላ ዛሬማ በዱንያ እኩል እየበላ ሁሉም ሰው ይመስላል የለም የሚያስጠላ
በሽፍን ይዞን እንደ ባር ማሽላ ያለት ይገለጣል ነውሩ የዛ ሁላ። ይህን አያዘመን መክፋት አየማስጠላት የምንሰማ ሁላ በቋና ያት ጌታችን ሲቆጣ ሲላቸው ቅረቡ አብ ስታስካካ እያለች ኑ ግቡ። ሙሽሪኩ ሊታረስ ጓጓ ሰንሰሉ ጅስሙ ደም ይዘንባል እኔ ያለው ሁሉ። ጌታችን ሲቆጣ ስትፈላ ጀሃነም ጅስሙ ደም የማይዘንብን አንድም ፍጥረት የለም በቅተ መሐመድ በቀረተ አሽረፈ ልዓለም ሰለዋቱላሂ አለይህ ወሰለም። አባትና ጁ አይዋደድበት በቤተሰብ ዘመድን አይፋቀድበት ወየው ጉድ ይላል ሁሉም ያለበት ነባታችን እኛን ጠብቀን በራህመትህ እንጂ አመልም የለን ገፍሩ ረሒም ነኝ ብለህ እንዲያልከን ጌትን ሰሚዕ ነው በሲር ነው ዓሊም ቅዋው ነው በነፍሱ ሌላ አይከጅልም። ጌታችን ሰሚዕ ነው በሲር ነው ዓሊም ቋሚ ነው በነፍሱ ሌላ አይከጅልም። ቃዲር ነው ደግሞ ሐይ ሙተከሊም ደሞ ሙኻሊፍ ነው ተሽቢህ የለውም። ዋሒድ ነው ቀሐር ነው የለበትም ሌላ ዘላለም ይኖራል ሲያጠጣ ሲያበላ በፊትም ቀድም ነው ቀሪ ነው በኋላ ፈሁወ ሱብሓነሁ ጀለ ወተዓላ። ሩስሎች ልኳል አርጎ መዓሊም ጅብ ሹመትን ሊያሳውቅ ለበኒ አደም በየቀርኑ ልኳል አላቋረጠም እጅጉ መፍራት ይሄን አያውቅም። አልሐምዱሊላህ ገለታ ይድረሰው ሲለምኑን ሰጥቶ የልብ የሚያደርሰው ለዳይሙ ጌታ ሁሉን ለሚወርሰው ስንቱም ተከቢር በሞት አሳነሰው የሳቀውን ያህል እጅግን እጅግ አስለቀሰው። ምን እንኳን ቢቀዩ ቢቆዩ ንስተ ሺህ ዓመት በአፍያ በሹመት ሆነው በክብረት በብዙ ሻጀባ ዙሪያውን ከቦት መቼ ይጣፍጣል ሞት ተከትሎት ያ ሁላ ይረሳል የመጣለት ሞት። እኔ ሲገርመኛል የመኒ ኩራት ጀብ ተመኒ ተፈልቆ የሚጠየፉት ታፈር ላይ ተፈልቆ ላፈር ነው ሲሞት መስሎት ይጨረራል ጨርቁን በኩራት። ይሄ እንዲህ ያለው ሰው ይመስለኛል ከብት ሰው ይመስላል እንጂ ዟሂሩን ሲያወት የአኼራን ነገር መሆኑን የረሳ ቀብር መግባቱን ተለይቶ ጎሳ ቀብር ቀብር ቢሉህ መሰለ ሆይገር ለደጉም ጀነት ነው ለክፉም ሰዒር ለሙእሚኖች መቼም ምንጣፍ ነው ሐሪር። ኒዕማ ይመጣለታል ተጀነት አገር ጌታችን ሲቆጣ ስትፈላ ጀሃነም ጅስሙ ደም የማይዘንብን አንድም ፍጥረት የለም ተሙሐመድ በቀርተ አሽረፈ ልዓለም ሰለዋቱላሂ ዓለይህ ወሰለም። በ1979 በሐረም ላይ ምን ተፈጠረ? በምስሉ ላይ የምትመለከቱት ግለሰብ ጁሃይማን አልውተይቢ እና ተከታዮቹ በሳውዲ እስር ቤት ውስጥ የተነሱት ፎቶ ነው። ጁሃይማን በቀደምት ዘመኑ የሳውዲ አረቢያ ፖሊስን በመቀላቀል የሳጅነት ደረጃ መድረስ የቻለና በመዲና ዩኒቨርሲቲ ተቀላቅሎም ዲን የቀማመሰ ወጣት እንደሆነ ይነገርለታል። ያኔ የመዲና ዩኒቨርሲቲ ውስጥ እጅግጉን ተጽዕኖ እንዳሳደሩበት ከሚነገርላቸው መምህራኖች መካከል አንዱ መሐመድ ብን አብደላህ አልከጧኒ የተባሉ ሻይረ ነበሩ። ታሪኩ የሚጀምረው እዚህ ጋር ነው። መሐመድ አልከጧኒ ራሳቸውን ልክ እንደ መሃዲ አድርገው ያምኑ ነበር። የስማቸው መመሳሰልና የአባታቸው ስም አብደላህ መሆን ቁርጥ መሃዲን መምሰሉ አሞኝቷቸዋል።
በዚህ የጦዘ ምልከታ ውስጥ የፖሊስ አዛዥ ከተማሪያቸው መካከል አንዱ ሲሆን ልባቸው ከአባን ለመቆጣጠር ሸፈተ። አስበውም አልቀሩም። ጁሃይማንን አሳምነው ሴት ልጃቸውን ድረውለት ተከታያቸው አደረጉት። እንደ አውሮፓውያን አቆጣጠር ኖቬምበር 21 1979 ላይ ጁሃይማን በሱሪያ ደረጃቸውን ተከታዮችን አስከትሎ በጠዋቱ ወደ ሐረም ዘለቀ። ተከታዮቹም በትክሻቸው ላይ አንዳች የጀናዛ ቃሪዛ የመሰለ ነገር ተሸክመዋል። ድንገት ፈጅር ተሰግዶ እንዳለቀ ግን ጁሃይማንና ተከታዮቹ የጀናዛ ቃሪዛውን ገለጥ አድርገው የተራቀቁ የጦር መሳሪያዎችን እየመዘዙ ሰጋጁን ያስጨንቁት ጀመር። መሃዲ መጥቷልና ቃል ግቡለት፣ ህሊፋቹ ተገልጧልና ተከተሉት እያሉ ህዝቡን አዋከቡት። አስቀድሞ ትዕዛዝ የተቀበሉት ተከታዮቹም በመስጊዱ ሚናራዎች ላይ ስናይፐራቸውን ጠምደው የሐረም ጠባቂ ፖሊሶችን አናት እያፈረጡ ደመ ከልብ አደረጓቸው። ሐረም ተጨነቀች። የመንግሥት አካላት ሳይቀሩ መፍትሄው ግራ ሆነባቸው። ሙሐመድ አልቀጧኒ እና ጁሃይማን አልውተይቢ የሐረምን ማይክራፎን እያበሩ ውስጥ ላሉት የሐረም እንግዶች እና መስጂዱን ከብበው ለተቀመጡት የፖሊስ አዛዦች የማስፈራሪያና መህዲን ተቀበሉ መልእክት ያስተላልፋሉ። በአከባቢው ላይ የተሰማሩት ፖሊሶች ሐረምን መግባት እንችል እንደው ብለው ወደ በሩ ጠጋ ባሉ ቁጥር ሚናራዎች ላይ የተጠመዱት ስናይፐሮች ስራቸውን ይሰራሉ። በቦታው ያሉት የፖሊስ ኃይላት ጉዳዩ በቀላል እንደማይፈታ ስለገባቸው የሀገሩ ሰራዊት ስራውን እንዲከውን ወደ መከላከያ ሚኒስትሩ ስልካቸውን አንቃጨሉና የሳውዲ ወታደሮች በተራቸው ሐረምን ከብበው እገታውን ለመስበር ያላቸውን ኃይል ሁሉ አፈሰሱ። ሁኔታው ግን ምንም አልተለወጠም። በመሆኑም አጋቾቹን ለማዳከም የሐረም ውሃ አገልግሎትና የመብራት ስርጭት ሙሉ በሙሉ እንዲቋረጥ ተደረገ። ግን የተጠበቀው ውጤት ተቀልብሶ ከአጋቾቹ ይልቅ የሐረም እንግዶች በጥማትና ረሃብ በየቦታው መወዳደቅ ጀመሩ። ንጉሥ ካሊድ ቢጨንቀው ሽማግሌ አስልኮ ከብዙ እንትርክ በኋላ በመስጂዱ ክልል ያሉ ሕፃናትና ሴቶች ያለምንም መታኮስ ግቢውን ለቀው እንዲወጡ ተፈቀደላቸው። እርግጥ እነ ውተይቢ ስንቅ እያለቃቸው ስለነበር ከዚህ የተለየ የመደራደሪያ መንገድ አልነበራቸውም። ሐረም እንዲህ በእገታ በተሟሟቀችበት ወቅት አሜሪካ እና ኢራን የጉዳዩ ጠንሳሽ አንቺ ነሽ አንቺ ነሽ እየተባባሉ አጋጣሚውን ለፖለቲካ ጥቅማቸው መጓተቻ ለማድረግ በየሚዲያው ይንተፋተፋሉ። እንዳይታኮሱበት ሐረም ሆነባቸው ዝም እንዳይሉም መንግሥት ግልበጣ ሆኖባቸው የተወዛገቡት ባለሥልጣናት ጉዳዩን ወደ ፈትዋ ምክር ቤት መርተው የሐረምን ክብር ለማስጠበቅ ሲባል ወታደራዊ እንቅስቃሴ በውስጡ ማድረግን የሚፈቅድ አዲስ ፈትዋ ተቀብለው በየጋዜጣውና ሚዲያ ማሰራጭ ጀመሩ። ሐያት ኪባረል ዑለማ የሳውዲ ፈትዋ ምክር ቤት በሐረም አካባቢ ወታደራዊ እንቅስቃሴ እንዲደረግ የሚፈቅድ ፈትዋ ሲሰጥ እንዲህ ቀላል አልነበረም። ምክንያቱም ከአላህ መልእክተኛ የተገኙ ትክክለኛና ግልጽ ሐዲሶች በሐረም ዙሪያ ወታደራዊ እርምጃዎችን ይከለክላሉ። ስለዚህ ፈትዋቸው ከትችት የነጻም ሆነ የዓለም ዑለማዎችን በሁለት ጎራ ከፍሎ ከማነታረክ ሊተርፍ አይችልም። ዞሮ ዞሮ ፈትዋው ከተሰጠም በኋላ በትንሽ ሰብአዊ ኪሳራ ሐረምን ከእገታ የማዳኑ ሐላፍትና ማን ይውሰድ የሚለው ለንጉሥ ካሊድ ሌላ ራስ ምታት ሆኖበታል። የሀገሬው ፖሊስ የሞከራቸውም የሀገሬው ሰራዊት አሳክቸዋለሁ የሚለው አንድም ፍሬ ነገር ማቅረብ አልቻለም። ስለዚህ ከውጭ ሀገር ኮማንዶዎች ይህንን ተግባር አቀላጥፎ የሚጨርስ መረጣ በጠረጴዛ ዙሪያ ሲጣል ሲነሳ ከቆየ በኋላ የፈረንሳይ ኮማንዶ ተመረጠ። ኮማንዶ አለኝ የሚለውን ዘመናዊ መሳሪያ አንግቦ የሳውዲ ምድር ከተማ። ግን ሥራውን ገና ሳይጀምር ከበድ ያለ ፈተና ገጠመው። የሐረም ክልል ውስጥ ሙስሊም ያልሆኑ ሰራዊቶች እንዴት ሊገቡ ይፈቀድላቸዋል የሚል ጥያቄው በምን መልኩ እንደተፈታ ብዙ መላምቶች ቢሰነዘሩም የፈረንሳይ ኮማንዶ ቡድን ሐረምን ከእገታ በማስለቀቁ ላይ የአንበሳውን ድርሻ እንደወሰደ የማይክድ እውነታ ነው። ኮማንዶ ሐረም የገባው ሸሃዳ ይዞ ነው። ኮማንዶ አመራር እና ሎጂስቲክ ላይ ብቻ ነው የተሳተፈውና ሌሎችም ተብሏል። ኮማንዶ በሐረም የመሬት ስር መንገድ በመግባት መርዛማ ጭሶችን ወደ ሐረም ክልል አስወነጨፈ። የሐረም እንግዶች በከባድ ሳል እየተጨነቁ የድረሱልን ሰቆቃ ድምፅ ያሰማሉ። በጭሱ ነበልባል የተጨነቀው ሐረም በላዩ ላይ የጥይት ሩምታ ታካለበት። ሰላማዊው ክልል የጦር አውድማ ሆነ። የመስጂደል ሐረም ግቢ እገታ እንደ ቀልድ 14 ቀናት ጨርሶ 15ኛ ቀኑን ይዟል። በዓለም ዙሪያ ያሉ ሙስሊም በየሀገራት ህዝቦችም የሐረምን መታገት በመቃወም በየቦታው የቁጣ ድምፅ ያዘሉ ሰላማዊ ሰልፎችን አጠጥፎ ንጉሥ ካሊድ የመጨረሻ እምነቱን የጣለባቸው የፈረንሳይ ኮማንዶዎች ሙስሊም ናቸው ወይ የሚለውን ትርክ ሳይቋጭ ወደ መስጂደል ሐረም ዘልቀው ሥራቸውን ሀ ብለው የጀመሩትም እገታው ከተፈጸመ 15 ቀናት በኋላ ነበር። ኮማንዶዎቹ በመስጂደል ሐረም የመሬት ለመሬት መንገድ እየተሽለከለኩ ገብተው መርዛማውን ጭስ ወደ ሐረም ካስወነጨፉት በኋላ ድንገተኛና ያልጠበቁት ጥቃት የደረሰባቸው የውተይቢ ቡድኖች ባገኙት አቅጣጫ ሁሉ ይተኩሳሉ። ኮማንዶዎቹም ጭምብላቸውን እንዳጠለቁ አጋች ነው ብለው ያሰቡትን በጥይት ይቆሉታል።
በመካከል ግን የሐረም እንግዶች ከቀኝና ግራ በሚተኮሱ ጥይቶች እና ሐረምን ባጠነው መርዛማች ሲወታቸው ወደ ቀጣዩ ዓለም ተከንፋለች። ከብርቱ ፍልሚያ በኋላ ከውተይቢ ቡድኖች መካከል አንድ ጉምቱ ሰው በጥይት ተጠብሶ መሬት ላይ ተዘረረ። ብዙም ሳይቆይ ስትንፋሱ ተቋርጣ ሽክብ ጥላው ከነፈች። ውተይቢና ተከታዮቹ ያዩትን ማመን አልቻሉም። እሱን እስኪያዝን ዓለምን እንገዛበታለን ያሉት መህዲያቸው ገና በመጀመሪያው ፍልሚያ ሕይወቱን ተነጠቀ። አሁን የሞተው መህዲ ነው ብለው ያሰቡት መሐመድ ቢን አብደላህ አልካጧኒ ነበር። ከዚህ ወዲያ ፍልሚያም ሆነ መስዋዕትነት ለነውተይቢ ትርጉም የለውምና ቀስ በቀስ መሳሪያቸውን እየጣሉ እጃቸውን ለኮማንዶው ሰጡ። ፍልሚያውም ከ15 ቀን አስጨናቂ ትግል በኋላ ተጠናቀቀ። አማፊያኑም ከጥቂት የፍርድ ሂደት በኋላ በአደባባይ የሞት ፍርዳቸውን ተቀብለው ወደ ቀጣዩ የአላህ ፍርድ ተሸኙ።